ሰላም ሰላም ጤና ይስጥልን ወደ ሸገርታ ምስ ቤተሰቦች እለት ቅዳሜ መጋቢት አንድ ቀን 2016 ዓ ም የሸገርታ ምስ ዕለታዊ ዜናዎች ነው ተጀመሩ በዜናችን የሚደመጡ አበይት ጉዳዮች እንደሚከተሉ በዝርዝር ይደመጣሉ የዜናችንን አቤት ነጥቦች እንደሚከተሉ እናስታወቃቸው የኢትዮጵያ ሪፐብሊካን ጋርድ ከኦሮሞ ነፃነት ሰራዊት ወይም ኦነክሽኔ ጋራ የተፋጠጥባቸውን የጦር ግንባሮች በዝርዝር እናስደምጣችኋለን የመፈንቅለ መንግስት ሲራ ተጠንስሶብኛል ያለውን የኢትዮጵያ አንድ ክልላ መንግስት ጉዳይም በዜናችን በዝርዝር የምናስደምጣችሆናል በባህርዳር ከተማ የአማራ ክልልን የወደ ጽሑፍ የተጣፋንታ ይወስናል የተባለለት እጅግ ጥብቅ ስብሰባ እየተካሄደ ነው ከስብሰባ የተሰሙ ጉዳዮችን ዜናችን ይመለከተዋል አፋጣኝ የጦር መሳሪያ ድጋፍ ካልተደረገልኝ ጦሬ ሊያፈገፍግ ነው ሲለው ጦር ያደረጉትን ፕሬዚደንት በተመለከተም በእለቱ ዜናችን በዝርዝር የሚደመጥ ጉዳይ ይዘናል ከሰሞኑ በድንገት ይወቱ ያለፈው የኢትዮጵያ ብሔራዊ ቡድን ና የባህር ዳር ከተማ ወጣት ተጫዋች ሆነው አለልኝ ያዘንን ህልፈት በተመለከተ የከተማ ፖሊስ አዲስ የምርመራ ሪፖርት አውጥቷል የዜናችን አካል ነው የአሜሪካ ሴኔት የውጭ ግንኙነት ኮሚቴ አባላት በትግራይ ክልል ይገኛለው አቶ ጌታቸው ረዳ ውልቃየትና ራያን በተመለከተ ለ የሴኔት አባላቱ ሪፖርት ያደረጉትን ጉዳይ በስፋት እንመለስበታለን የነዜና ቤት ነጥቦች ዝርዝር መረጃዎች እየሰማችሁ ናብራችሁ እንድትቆዩ በአክብሮት ገብዘናል ወደ ቀዳሚው ጉዳያችን ናምራችሁ የሪፐብሊኩ ጥበቃ ይልቅ ክፍለ ጦር ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኢትዮጵያ መንግስት ደግሞ ሸኔ የሚል ስያሜ የሰጠው የሽምቅ ቡድን ሲጠቀምበት የነበረውን ማሰልጠኛ በቁጥጥር ስር ስለመዋሉ ይፋ አድርገዋል በምስራቅ ሸዋ ዞን አዋሰኝ አካባቢዎች በተደረገ ስምሪት ነው የሪፐብሊኩ ጥበቃ ይል የኮማንዶ ክፍለ ጦር የኦሮሞ ነጻነት ሰራዊት ጦር በህቡ አድራሽቶ የነበረውን ማሰልጠኛ ሙሉ በሙሉ አውድም ያለው በስፍራ የጠላት ታጣቂዎችንም በመደምሰስ የተለያዩ ቁሳቁሶቹን በቁጥጥር ስር አድርግ ያለ ያለው በዚህ ኦፕሬሽን የተሳተፈውን የሪፐብሊኩ ኃይል ክፍለ ጦር የሚመሩት ኮሎኔል አህመድ አሚ እንደተናገሩት ከሆነ ማሰልጠኛው በማፍረስ የሎጂስቲክስ ክፍሉን ሙሉ በሙሉ መቆጣጠር መቻሉን ከዚህ ባለፈም ደግሞ ለ24 ሰዓታት ያለምን ረፍት በተደረገው እላስ አስጨራሽ ኦፕሬሽን ሸኔ የጠቀምባቸው የነበረው ክላሽንኮቭ ጠመንጃ ለምግብነት ይጠቀምበት የነበረው ሩዝ ጫት ወታደር አልባሳት የተለያዩ የስፖርት አልባሳት ቡና ሞተርሳይክል መድኃኒት የንጽና መጠበቂያ ብዛት ያለው አርማ ና ሌሎች ቁሳቁሶች ተማርኳል ተደርጓል ሲሉ የገለጸት ኦነግ ወይም የኦሮሞ ነጻነት ስራ ጦር ለስልጠና አዘጋጅቷቸው የነበሩና የተበተኑ ምልምሎችን ሰብስቦ ወደ ቀድሞ ሰላማዊ ህይወታቸው እንዲመለሱ የማድረግ ስራም እየተሰራ ነው ሲሉ ኮሎኔል አህመድ አሚ ተናግረዋል የሽምቅ ብርኑ የደረሰበትን ጠንካራ መቋቋም መቆቆም ሙትና ቁስለኛ አንጥሎ ፈርጥ ጧል ያሉት ኮሎኔሉ በድጋሚ በአካባቢው እንዳይንቀሳቀስ መደረጉን ከዚህ ባለፉም ደግሞ እግር በእግር በመከታተል የመደምሰት ስራውን አጠናክሮ ይቀጥላል ሲሉ ነው የገለጹት የሲዳማ ፌዴራልስ ፓርቲ ነገሮች በዚህ ከቀጠሉ የሀገራዊ ምክክር ሂደቱ ፍሬ ያፈራል የሚል እምነት የለኝም ባይ ነው ከኢትዮጵያ ሀገራዊ ምክክር ምክር ኮሚሽን ጋራ በተፈራረመው የመግባቢያ ሰነድ መሰረት ለመቀጠል የሚችልበት ሁኔታ የተሸረሸረ መምጣቱንም ፓርቲው ይፋ አድርገዋል የሲዳማ ፌዴራልስ ፓርቲ በትናንትና ሁለት ባወጣው መግለጫ እንደ ተቃዋሚ ፓርቲ ነገሮች ከባድ በሆኑበት ሰዓት በሀገራዊ ምክክር የራሱን አስተዋጽኦ ለማድረግ መሳተፍ እንዳለበት በማሰብ እስከ 9 ቀን 2016 ዓም ከሀገራዊ ምክክር ኮሚሽን ጋራ የመግባቢያ ሰነድ ተፈራርም ያለው ባይነው ነገር ግን ከመግባቢያ ሰነዱ መፈረም በኋላ የመንግስት አካላት በተለይም የሲዳማ ክልል መንግስት ከዛ በፊት ከነበረው በከፋ ሁኔታ የፓርቲውን ህልውና የሚፈታተኑ እጅግ በጣም አደገኛ ጥቃቶችና ፈና እየፈጸመብን ይገኛል ሲል ፓርቲ በመግለጫው አስታውቋል የሲዳማ ፌዴራልስ ፓርቲ ከዚህ ቀደም ብሔራዊ ምርጫ ቦርድ የሀገሪቱ ህግ እንደዚሁም የቦርዱ ህገ ደንብና ተልኮ በተጻረረ መልኩ የፓርቲውን ህልና አደጋ ላይ ለመጣል እየተንቀሳቀሰ ይገኛል ማለቱ ነው በዚህ መግለጫ አስታወቀው የክልሉ መንግስት የፓርቲው ሊቀመንበር ጨምሮ አመራሮችን ሙሉ በሙሉ ለማሰር እየተንቀሳቀሰ ያለው መግለጫው ከፊሉ በስር ቀሪው ደግሞ በስደት ላይ እንደሚገኙና የፓርቲው ዋና ጽፈት ቤትም በክልሉ ጸጥታ አካላትና ፖሊስ መሰበሩን አስታውቋል ይህንን አቤቱታ ለሚመለከታቸው ለክልሉ አካላትና ለምርጫ ቦርድ ያቀረበ ቢሆንም ምላሽ አለማግኘትን በመግለጽ የክልሉ ከፍተኛ ፍርድ ቤትም ይህንን ጉዳይ አናይም በማለት እንቤተኝነቱን አሳይቷል ሲል ነው ፓርቲው ይወነጀለው በአጠቃላይ የደረሰብን ያለው እስር አፈና ስደት ሁከት እንደዚህም ምርጫ ቦርድን ጨምሮ የመንግስት አካላት የተቀናጀ ፓርቲውን የማፍረስ ሲራ በሀገራዊ ምክክር የለውጥ ተስፋ እንድንቆርጥ አድርጎናል በማለት ነው የገለጸው አስተማማኝ አስቸ ሁኔታ እስካልተፈጠረ ድረስ በዚህ ሁኔታ ውስጥ ሆነን በምክክሩ መሳተፍ የሚታስብ አይደለም ያለው ፓርቲው ነገሮች በዚህ ሁኔታ የሚቀጥሉ ከሆነ በአጠቃላይ የምክክር ሂደቱ ፍሬ ያፈራል የሚል እምነት እንደሌለው ነው የገለጸው የእለቱ ዜናችን እንደቀጠለ ይገኛል ወደ ሌሎች ጉዳዮቻችን እናምራችሁ። የመፈንቅለ ፓርቲ ሴራ ጥንሰሳ ተካሄዱብኛል ብሏል። የኢትዮጵያ ምዕራባዊ ክልል ጋምቤላ የጋምቤላ ክልል መንግስት ትናንት መጋቢት ቀን 2016 ዓ በወጣው ባወጣው መግለጫ በክልሉ ከ2014 ዓ በኋላ ዋና ከተማን ጋንቤላን ጨምሮ በክልሉ አንዳንድ አካባቢ የብሔር ግጭት ሽብርተኝነት ደረቅ ወንጀሎች ና ህገ መሳሪያዎች ዝውር መበራከታቸውን ይፋ አድርገዋል ስልጣንም ባህል ለመንጠቅ የህገ መንግስት አካሄዶችን ለመጠቀም የምታስበ ኃይሎችን አልታገስም ሲልም የክልሉ መንግስት በዚህ መግለጫ አስጠንቅቀዋል ከመሬት ጋር ያሉ ጨለምተኛ አታ የሆኑ ነጠላት ትርክቶች በውስጣችን በሚነዙት ላይ የማያዳግም እርምጃ መረጃ ተጠናክሮ የሚቀጥል ይሁን አልባይ ነው ከዚህ ጎን ለጎን በአባባሽነት የሚጠቀሱ ጽንፈኛ ማህበራዊ ሚዲያዎችና አንድነታችንን ጠብቀን እንድንጓዝ የሚያደርጉን ጽንፈኛ ዲያስፖራንን እንደዚሁም ሌሎች ተዋናዮችን በነቃ ሀሳብ ትግል ልንመከታቸው ይገባል ሲል ነው ጥሪ ያቀረበው በክልሉ በውስጥ ሆነ በውጭ በየጊዜ የሚፈጠሩ ጫፍ የደረሱ የብሔር ጽንፈኝነት የተለያየ ፖለቲካ አታያ ችግሮች በዋናነት ተሸካሚው አመራሩ መሆኑን የጠቆመው መግለጫው በሌሎች ተዋናዮች የታጀበ ነው ሲልም አትተዋል ለአብነትም መደበኛ አደረጃጀት ተጠያቂነት የሌላቸው ከውጭ የሚዘውሩ የማህበራዊ ሚዲያዎችን በዝርዝር ጠቃቅሷቸዋል በአመራር የነበረውን የፖለቲካ ብልሽት ለማረም በየደረጃ የሚገኘውን የከፋ ችግር ውስጥ የገቡትን አመራሮች ከነበሩበት የኃላፊነት ቦታ እንዲነሱና ተጠያቂ እንደሆኑ የማድረግ ስራ መሰራቱንም ጠቁመዋል። አሁንም ችግሩ ከመቀነስ ይልቅ እየተባባሰ እንደሄድ የማድረግ ዝንባለ በመኖሩ ለህዝባችን ሰላም ሲባል የክልሉ መንግስት በተለያዩ ጊዜያት በተፈጸሙ ወንጀሎች እጃቸው ያለበት በቁጥጥር ስር ውለው እንዲጠየቁ የማድረግ ሂደት ተጠናክሮ የሚቀጥል ይሆናል ባይ ነው በሌላ በኩል በክልሉ የጸጥታ መዋቅር ውስጥ ያለውን ችግር በዘላቂነት በመፍታት የህዝቡን ሰላም ለማስጠበቅ ይቻል ዘንድ ከጸጥታ ተቋሙ የስራ ኃላፊዎች ጀምሮ እስከ መደበኛ ፖሊሶች የደረሰ ጥልቀት ያለው ግምግማ መጀመሩን አስታውቋል መደበኛ ስራዎች ሳይስተጓግሉ በወንጀል ድርጊት እጁ ያለበት ማንኛውም አካል ላይ መንግስት እርምጃ ይወስዳል ልንባይ ነው የዕለቱ ዜናችን እንደቀጠል ነው ወደ ሌሎች ጉዳዮቻችን አምራ የኢትዮጵያ ብሔራዊ ቡድን ና የባህር ዳር ከተማ የማር ሜዳ ተጫዋች አደልኛ ዘነ ለህልፈት መዳረጉን ተከትለው ቤተሰቦቹ በህግ ቁጥጥር ስር መዋላቸውን የከተማ ፖሊስ አስታውቋል የአርባ ምንጭ ከተማ ፖሊስ ጽፈት ቤት እንደገለጸው ከሆነ አማሞቱ ድንገተኛና አሰቃቂ መሆኑን ተከትለው የቅርብ ግንኙነት ያላቸውን አካላት ይዤ ምርመራ ጀምር ያለው ባይ ነው የወጣቱ ስፖርተኛ ህይወት ይቀጠፍ ዘንድ ምክንያት የሆኑ ጉዳዮችን ለማወቅ የስልክ ልውጦችን ከመመርመር በተጨማሪ በዙሪያ የነበሩ አካላትንም በቁጥጥር ስር እንደዋለ ነው የገለጸው ከነዚህ ጋር በተያዘም እነማን ተያዙ የምርመራው አካሄደስ ምን ይመስላል የሚለውን በተመለከተ ለአርባ ምንጭ ከተማ ፖሊስ አዛዥ ኢንስፔክተር አ? ብርሃን ሙሄ እያቄ ቅርቦ ነበር የተጫዋቹ መሞት በተሰማበት ወቅት አጠራጣሪ ጉዳዮች ስለነበሩ ፖሊስ የምርመራ እንቅስቃሴ ጀምሯል ያሉት ኢንስፔክተር አብርሃ በዚህ ወቅትም ወንድምናቱን በቁጥጥር ስር አድርገን ምርመራ እያካሄድን እንገኛለን ባይናቸው በማህበራዊ ስር ገጾች የተዘዋውር ያለውን የእናቱና የባለቤቱን መያዝ በተመለከተ ለተነሳላቸው ጥያቄ በዚህ ወቅት ከእህትና ከወንድሙ ውጭ የተያዘ አካል የለን በማለት ወደፊት ግን ከተያዙት የሚለቀቁ ካልተያዙት ደግሞ የሚያዙ ሊኖሩ ይችላሉ ሲሉም ጥቁማ ሰጥተዋል በዚህ ወቅት ምርመራውን በፍጥነትና በጥንቃቄ እያካሄድ እንገኛለን ያሉት ኢንስፔክተር አብርሃም ሞዬ ውጤቱን ለመላ ኢትዮጵያን ህዝብ ለማድረስ ድረስ ማሰባቸውንም ይፋ አድርገዋል ይህ ሸገር ታምስ ነው የዕለት መጋቢት 1 ቀን 2016 ዓ ም ለተዜናችን እንደቀጠሉ ይገኛለሁ የአሜሪካ ሴኔት የውጭ ግንኙነት ኮሚቴ አባላት ትግራይ ክልል ይገኛሉ አቶ ጌታቸው ረዳ ለሴኔት አባላቱ ስለ ውልቀትና ስለራያ ጉዳይ ሪፖርት ማቅረባቸውም ተሰምተዋል የትግራይ ክልል ጊዜ አስተዳደር ፕሬዚደንት ጌታቸው ረዳ የፕሬቶሪያው ሰላም ስምነት ሙሉ በሙሉ ባለመተግበሩ የትግራይ ህዝብ የሰላም አየር ሊተነፍስ አልቻለም ሲሉ ቅሬታቸውን ማሰማታቸው ነው የተሰማው አቶ ጌታቸውን የተናገሩት የትግራይ ክልል ጉብኝት ላይ ለሚገኙ የአሜሪካ ሴኔት የውጭ ግንኙነት ኮሚቴ አባላት ሪፖርት ባቅረቡበት ወቅት ነው ጌታቸው አክለውም አለም አቀፉ ማህበረሰብና የአሜሪካ መንግስት የትግራይን ህዝብ ሰቆቆ ለማስቆም ማገዝ አለበት ይህም የትግራይ ክልልን ህገ መንግስት ለእስራኤል ዋላይነት በማረጋገጥና የተፈናቀሉ ሰዎችን ወደ ቀያቸው እንዲመለሱ በማገዝ ነው ብለዋል እንደ አዲስ የስታንዳርድ ዘገባ ከሆነ የሴኔት ጉብኝት የሁለቱ ክልሎች ማለትም የትግራይና የአማራ ክልሎች መንግስታት ከሰሞኑ ወደ ራያ ና አካባቢዎች ተከስቶ የከነበረው የትጥቅ ግጭት ጋር ተያያዘ እሰጥ አገባ ና የጦርነት ነጋሪት ጉሰማ በጀምሮ ማግስት መሆኑ እንድምታው ምን ይሆን የሚለው ብዙዎችን እያነጋገር ይገኛል ጌታቸው ረዳ በቅርበው ከስጅቴን ጋራ ባደረጉት ቃለመልልስ የትግራይ ክልል ዳግም ወደ ጦርነት እንደማይገባ አበክረው ሲናገሩ ተደምጠው ነበረ ከዚያ ቀደም ግን የጊዜ አስተዳደረው ካቢኔ የአማራ ክልል መንግስት መሬቱን ያለ አግባብ በትምህርት መጽሐፍት ላይ ያስቀመጠው ካርታ ካላወጣ ዋጋ እንደሚያስከፍለው ዛቻ ዘል ማስጠንቀቅ አውጥቶ እንደነበረ የቅርብ ጊዜ ትዝታ ነው ታዲያ የአቶ ጌታቸው የትግራይ ክልል ህዝብ የሰላም አየር ሊተነፍስ የሚችለው የፕሪቶሪያዊ ስምምነት ሙሉ በሙሉ ሲተገብር ነው ለዚህም ያለማቀፉ ማህበረሰብ ና የአሜሪካ መንግስት የትግራይ ክልልን ህገ መንግስታዊ ለዋላይነት ለማረጋገጥ ሲያግዙ ነው ማለታቸው ከአማራ ክልል ጋራ ያለውን ውዝግብ አሜሪካ በቤት ስራነት እንድትይዘው የማሳመን ጨዋታቸው አንዷ ክፍል ልትሆ እንደምትችልም ጥርጣሪያቸውን ያስቀምጡ አስተያየት ሰጫዎችም አልጠፉ ጌታቸው ከዚህ በተጨማሪ የፕሪቶራውን የሰላም ስምምነት ሙሉ በሙሉ ለመተግበር ሁሉም ባለድርሻ አካላት ኃላፊነታቸው ሊወጥ ይገባል ሲሉ ጥሪ ስለማቅረባቸውም ዘገባው አስታውሷል ከሁለቱ ክልሎች ማለትም ከአማራና ትግራይ ክልል እየተወረወሩ ስላሉ የቃላት ሰጥ ገባም ሆነ እያደገ ስለመጣው ውጥረት የፌዴራል መንግስት እስካሁን ከመናገር ተቆጥቦ ይገኛል የአሜሪካ የጦር መሳሪያ እርዳታ ካልደረሰ የዩክሬን ጦር ለማፈግፈግ እንደሚገደድ የሀገሪቱ ፕሬዚደንት ተናግረዋል ፕሬዝደንት ቮሎዲሚር ዘለንስኪ ለዋሽንግተን ፖስት በሰጡት ቃለ ዩክሬን አሜሪካ ቃል የገባችላትን ወታደራ እርዳታ የማታገኝ ከሆነ ጦራ የተወሰነ ደረጃ ወደኋላ ሊያፈገፍግ እንደሚችል ተናግረዋል ዘለንስኪ የአሜሪካ ድጋፍ የለም ማለት የአየር መከላከያ ስርዓት የለንም ፓትሪየት የሚሳይድ ና ለኤሌክትሮኒክ ዋርፌር የሚሆን ጃመር የለንም ማለት ነው ብለዋል ከዚህ በተጨማሪ እርዳታውን የማናገኝ ከሆነ ደረጃ በደረጃ ወደኋላ ለማፈገፈግ እንገደላለን ለማፈግፈግም አማራጭ እየፈለግነው ሲሉም ዘለንስኪ ተናግረዋል የጦር መሳሪ የሚያጥረን ከሆነ የግንባር ዞታዎችን ማሳጠርና ማፈግፈግ ይኖርብን ይችላል ብለዋል የዲሞክራቱ ፕሬዚደንት ባይደን በሪፐብሊካን ቁጥጥር ስር ያለው የተወካዮች ምክር ቤት ዩክሬንን የወታደራዊ ና የገንዘብ ድጋፍ እንዲያጸድቀው ቢጠይቁም የምክር ቤቱ አፈጉባኢ ማይክ ጆንሰን ቅድሚያ ሊሰጣቸው የሚገቡ የሀገር ውስጥ ጉዳዮች አሉ በማለት ጉዳዩን ለውራት ይዘውት ቆይተዋል ዘለንስኪ ለጆንሰን ስልክ በመደወል የእርዳታው መጽደቁ ለዩክሬን በጣም አስፈላጊ ነሱሉም ነግረዋቸዋል የሩሲያሎች ባለፈው ወር በምስራቅ ዩክሬን የምትገኘውን በአፍሪካን ጨምሮ በርካታ መንደሮችን ተቆጣጥረዋል ዩክሬን ከተማዋንና መንደሮችን ለቆ ለመውጣት የተገደደችው የምዕራባያን እርዳታ ሁኔታ በፍጥነት ባለመድረሱ ምክንያት የተተኳሽ እጥረት ያጋጠማቸው ወታደሮች ከበባ እንዳይፈጽምባቸው በማሰብ ነው ማለቷ የሚታወስ ነው ፕሬዚደንት ዘለንስኪ በዚህ ቃለ ምልሳቸው ዩክሬን ያጋጠማትን የሚሳይል እጥረት ለመቅረፍ በሀገር ውስጥ መሰሪያ እያመረተች ና የአየር መከላከያ ስርዓት እየገነባች ቢሆንም በቃ አይደለም ብለዋል የሩሲያ ና ጦርነት ከተጀመረ ሁለት ዓመታት ያስቆጠረ ሲሆን ሩሲያ በዩክሬን ኃይልና ና በሌሎች ወሳይ መሠረተ ልማቶች ላይ እያደረገች ያለውን ጥቃት አጠናክራ ቀጥላለች ዩክሬንም በሩሲያ ውስጥ ዘልቀ በመግባት በሩሲያ የነዳጅ ማጠሪያዎች ሌሎች መሰረተ ልማቶች ላይ ጥቃት መሰንዝሯን መግለጿ ይታወሳል በመጨረሻም መስከረም 19 ለስራ በወጡበት በታጣቂዎች ከታገቱ ስድስት የኤሌክትሪክ የኤሌክትሪካል ስራተኞች ሁሉም እንዲለቀቁ 2.8 ሚሊዮን ብር ቢከፈልም 3 ተለቀው የቀረ 3 ተስካሁን አልተለቀቁም ተብሏል አለመለቀቅ ብቻ ሳይሆን የገቡበት ጠፍቷል ምን የተባለው የታጋጅ ቤተሰቦች ዛሬም በአዘን ውስጥ ነው የሚወዷቸውን ሰዎች በተስፋ እየተባበቁ እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል ይፋ አድርጓል ተቋሙ እኔ በጉዳይ ዙሪያ ከአቅሚ በላይ የሆነ አጋጣሚ ተፈጥሮብኛል አልቻልኩም ሲልም ለቤተሰቦቻቸው እንደነገራቸውም ነው የተገለጸው የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ መጎስ መኮንን በጉዳዩ ዙሪያ በሰጡት ምላሽ ቢሮችን ወታደር አያሰማራም። ልክ ነው ጉዳዩ ግን ከአቅም በላይ ነው ብለዋል እኛ ልናደርግ የምንችለው አካባቢው ላይ ካሉ የአገር ሽማግሌዎች ጋር በመነጋገር ሰዎቹ ያለምን ጉዳት ወደ ቤተሰቦቻቸው እንዲቀላቀሉ የሚችሉበትን ሁኔታ እንዲፈጠር መስራት ነው ያንን ደግሞ እገታው ከተፈጸመበት ቀን ጀምሮ ያልተቋረጠ ጥረት ስናደርግ ቆይተናል ባይ ይህንን ደግሞ የቤተሰቦቻቸውም ጭምር ያውቃሉ እኛ እንደ ተቋም ባለን አቅም በሙሉ ሰራተኞቻችን ተለቀው ከቤተሰቦቻቸው ጋር እንዲቀላቀሉ ጥረት አድርገናል ባይ ናቸው ሶስቱ ታጋቶች ስለምን ተለቀቁ ቀሮቹ ስለምን አልተለቀቁም የወደፊት ተስፋቸው ምን ይመስላል በሚል ለቀረበላችሁ ጥያቄ ይህንን በትክክል ምክንያቱን የማውቁት ያጋቶች ሰዎች ናቸው ብለል አቶ ሞገስ በወቅቱ የተሰጣቸው ምላሽ አጣርተ እንለቃቸዋለን የሚል እንደነበር አስታውሰው የኢትዮጵያ ኤሌክትሪክ ኃይል አመራሮችም አጣርተ ይለቋቸዋል የሚል እምነት ይዘው እንደነበር ነው የገለጹት ውደ ሸገርታ ምስ ቤተሰቦች የለቱ ዜናችን አበቃ ስለሰማችሁን አመሰገንን በያላችሁ በተሰና ጊዜ ይቅርታ ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን